ወራሕመቱላሂ ወበረካቱህ ወድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት ያላህ ሰላም እዝነቻ ረዲየት ምንጊዜም ከናንተ አይለያችሁ ዛሬ እንግዲህ በድጋሚ ብቅ ብያለሁ ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ አዲስ ማይክ መጥቶልኛል አሁን ፖሳ መጥቶልኛል ይሄ ማይክ በጣም ምርጥ ማይክ ነውና በጣም አስፈላጊ የሆነ ማይክ በተለይ ለዩቱበሮች በጣም ምርጥ ማይክ ነው 2021 ላይ አለ የተባለ ምርጥ ማይኮች ዋይለስ ነው እንደዚህ ገመድ ምናምን አያስቸግርም ማለት ነው አሁን ይሄ ቻርጅ ይደረጋል ገመድ ምናምን እንደዚህ ያው ቤት ውስጥ ለምንሰራ እየተቀሳቀስን በተለይ ኩክ ያረግ ምናምን ለምንሰራ ሰዎች ይሄ በጣም ምርጥ ማይክ ነው ከዚህ አይነት ማይክ እንገላገላለን ማለት ነው ዘመኑም እየተሻሻለ ነው የሚመጣው እኛም እንግዲህ ከዘመኑ ጋር አብረን እኩል መጓዝ አለብን ስለዚህ ይሄ ማይክ አይቸው ዩቲዩብ ላይ የተለያየ ዩቲዩበሮች በጣም ስለዚህ ማይክ ጥሩ ጥሩ ነገር ሲናገሩ ሙቤም እስኪ ለምን አንቺ ማትሞክሪውም ብዬ ልሞክረው አዘዝኩት መጥቶልኛል አማዞን ላይ ማዘዝ ትችላላችሁ ማዘዝ የምትፈልጉ ከፈልጋችሁ በኮሜንት ጻፉልኝ ሊንክ ላይ አስቀምጥላችኋለሁ ችግር የለውም አልሙሂም ኤ ማይክ ምንድን ነው ቢለውን አብረን አሁን ከፍተን እናያለን ማለት ነው ቢስሚላህ ኦኬ ኦፓ እንግዲህ ይሄን ይመስላል ያው በጉጉት ስጠብቀ የነበረው ማይክ ይሄ ነው እንደምታዩት ነው እዚህ ጋር ሁለት ነው ያለው ማለት ነው አንዱ ከቴሌፎኑ ጋር የሚገናኝ ነው ዋይለስ ነው ሁለቱ ደግሞ ለምንድን ነው ሁለት ያረኩት ብዙ ጊዜ ባለ አንድ አለ ባለ ሁለት አለ ባለ አንዱ ርካሽ ነው ባለ ሁለቱ ትንሽ ይወደዳል ሁለት ያረኩት ምክንያት ኢንሻአላህ እኔ አሁን አዳዲስ ነገሮች ለመቅረጽ አስቤያለሁ እንደምታውቁት አሁን እኛ አውሮፓ ትንሽ ኮሮና ሎክዳውን ምናምን ስላለ ወጥቼ እንደ ስትሪት ዳዋ ማድረግ ፈልጋለሁ ሰዎችን ማናገር እስኪ ዲናቸውን ምን ያህል ያውቃሉ የሚለውን ጥያቄ አቀርብላቸዋለሁ እዚህ ተወልዶ ያደጉ አሉ አረቦች ሀበሾች ይሄ ጥያቄ እየጠየቅኩ እንደዚህ ስትሪት ዳዋ እና አሁን ደግሞ ያው ታውቃላችሁ ሁለት ያስፈልጋል በተለይ ስንቀረጽ ያው እርቀትም ስለሚያስፈልገን እና ይሄ ማይክ በጣም ምርጥ ማይክ ነው ለዛ ነው ያዘዝኩት እና ይሄ ማይክ እስኪ ውስጡ ምን አለ የሚለው አብረን ኢንሻአላህ ከፍተን ነው ያለን ማለት ነው ቢስሚላህ ማለት ያው እንደምታዩት እኔም መጀመሪያ ጊዜ ከእናንተ ጋር ነው የምከፍተው እና ያለን ማሻአላህ ቀረብ አድርጌ ላሳያችሁ የማይኩ ስም ሲንኮ ይባላል ካምፓኒው ሲንኮ ይባላል ምርጥ ማይክ ነው ቢስሚላህ እስኪ ውስጡ ምን አለ ቢለው አብረን እናያለን ማለት ነው ዋው ደስ የሚለው ነገር ቦርሳ አለው ማለት ነው ይሄ ደስ ይላል አሁን የትም ቦታ ስንሄድ ማይካችን እንደዚህ መዝረክረክ ምናምን አያስፈልግም ቦርሳ ውስጥ እንደዚህ በስነ ስርዓት እናስቀምጣለን ከዛ ቡችን ቦርሳ ያው ጃኬት ውስጥ መክተት ይችላል በጣም እንትን አይለም ሌላ ምን አለው ቢዲኑን አይላይቱን እናለን ያው እንዴት እንደምናጋኘው የሚያሳይ ነው ማብሪያ ማጥፊያ ቻርጅ እንዴት እንደሚደረግ እና ይሄ ላይቱን ነው ማለት ነው እና ሌላም ትንሽ እንደዚህ ያላት ይሄ እንዴት የሚያሳይ ነው ከካሜራ ጋር ከተለያየ እንትን ጋር እንዴት እንደምናየው ድምፁን መጨመር መቀነስም ይችላል ድምጻችን በደንብ ማይሰማ ከሆነ ይሄን ማስተካከልበት ኢንፎርሜሽን የሚነግረን ነው ማለት ነው አው በመቀጠል ቢስሚላህ ማሻአላህ አላሁ አክበር ይሁት በጣም ደስ የሚል ማይክ ነው ከዚህ በፊት እኔ ወንድም ጁነይድ እንደ ስጦታ አቀርብለት ነበር ለወንድም ጁነይድ ግን የሰጠሁት ባለ አንዱ ነው ይሄ ግን እኔ አሁን አዲስ የገዛሁት
ባለ 3ቱ ነው ማለት ነው። ትንሽ ለየት ይላል። ለምን ሰውም ኢንተርቪው ምናምን ስለማረግ እነ ልጆች የምን ሰፊያ ከኔጋ ስለሚሆኑ አንቸገር ማለት ነው። ማይኩ እቺ ተመስላለች። በጣም ደስ የሚል ነገር ነው እና ይሄ ከስልኩ ጋር የሚገናኝ ነው ማለት ነው። እዚህ ጋር ድምጽ መቀነሽ መጨመር ያለው እንደምታዩት ነው። እቺ ነው የምታክለው። በጣም ትንሽ ናት። ምን ልበላችሁ? በጣም ጥቂት ናት እና ይሄ ከስልኩ ጋር የሚገናኝ ነው። ገመድ አለው ከስልኩ ጋር የሚገናኝ ነው። አንድ ያለው እንዳያችሁት አንድ ያለ ቆንዲ ታያችሁ ተጋለባል። ይሄ አለ። መቀጠል ደግሞ ሁለተኛው ደግሞ ያለው ይሄ ነው። ይሄ ማይክ ነው። ይሄ ነው ማይኩ። አያችሁት? እዚህ ጋር ነው ማይክ ድምጽ ማውጫው። በጣም ቀላል ነው። እኛም ያስፈልገን ምንም ነገር ጣጣ የለውም። ዝም ብለን ልብሳችን ላይ እንደዚህ ጋር አርግተን እንደዚህ ነው የምናወራው ማለት ነው። ያለ ገመድ ያለ ምናምን ገመድ አያስፈልግም ማለት ነው። ልብሳችን ላይ እንደዚህ አርግተን እንደዚህ እናስገባለን። ከፈለግን እንደዚህ ከፊት እንደተመቸን፣ እያንዳንዱ የራሱ ፍላጎት ነው። ከፈለግን ደግሞ እዚህ ሸሚዛችን ላይ እንደዚህ ቁጭ እናረጋታለን። ከፈለግን ደግሞ ወደ ውስጥ አስገብተን እንደዚህ ማስቀመጥ እንችላለን። ከዛ እኛ እናወራለን ማለት ነው። ሪላክሱንን ማለት ነው። እንደዚህ ማውራት እንችላለን እና ይሄ ሁለተኛው ነው። አንድም አለ ሶስተኛውን እናያለን ማለት ነው። ይሄ ቀጣይ ሶስተኛው ነው። ማሻላ እሱም ልክ እንደዛኛው ነው። እነዚህ ሁለቱ ማይክ ነው። እንግዳ ሲመጣ ከኔ ጋር እንግዳ ካለ ለአንዱ ሰጠዋለሁ፣ አንዱ ይሆናል። አንዱ ደግሞ ከስልኩ ጋር ወይ ከካሜራው ጋር ከስልኩ ጋር የሚገናኝ ነው። ይገመድ አለ። ገመዱና ስልኩን ታገኙታላችሁ፣ እዛ ስልኩ ጋር ይሆናል። ደስ የሚለው ነገር ደግሞ ልንገራችሁ። በጣም ደስ የሚለው በጣም ደስ የሚለው ኢቨን እንኳን እየተጫወትን ምናምን እየሳቅን ካሜራውን አንድ ቦታ ተክለ ነው እስከ ስንት ሜትር መሄድ እንደሚችል ታውቃላችሁ? በጣም ነው የሚገርመው። እስከ 50 ሜትር ድረስ 50 ሜትር ድረስ ማሻአላ። ይኸው እዚህ ጋር እንደምታዩት ነው። 50 ሜትር ድረስ ርቀን መሄድ ችግር የለውም ከካሜራው። 50 ሜትር ርቀን እንደፈለግን ማውራት እንችላለን። ብሉቱስ የራሱ ማይክ አለው። ብሉቱስ ማይክ ነው ይላል። ይኸው እዚህ ጋር ተጽፈዋል። ስቴሪዮ ሳውንድ አለው። ኦኬ። እና የተለያየ ነገሮች አሉት። ዩኤስቢ ቻርጀር ነው። ቻርጅ የምናደርገው በዩኤስቢር ነው። እዚህ ጋር እንደምታዩት ቻርጅ ዩኤስቢ ቻርጅ እናደርገዋለን ማለት ነው። እስኪ እኔም እንግዲህ ብስሚላህ አላበራሁትም እስካሁን። ሲበራ እንግዲህ መቼም ማብራት ነገር መብራት አለበት። አሁን እንደምታዩት ሰማዩ በርተዋል። ብልጭ ድርግም ይላል። ብልጭ ድርግም እያለ ነው። ለምን ብልጭ ድርግም ይለው? አልተገናኘም። ሲገናኝ ያው አንድ ማብራት ያበራል። እስኪ አንደኛው ላብራውና እኔው እንዴት እንደሆነ ማለት ነው። የማብሪያና ማጥፊያው በዚህ በኩል ነው ያለው። ቻርጀር ማድረግ የዚህ ያለው ደግሞ ደስ የሚለው ማይክም ከፈለጋችሁ ላቤሌ ማይክ ይባላል። ይሄ ላቤሌ ማይክ የሚሰካው ማይክ፣ እሱን ራሱ ማይክ ማስገባት እንችላለን ከፈለግም ማለት ነው። አሁን አንደኛውን አብረዋለሁ። አሁን አያችሁ ሁለቱ ስለተገናኙ ሰማያዊ ሆነዋል። ሁለቱ ሰማያዊ አብርተዋል። ሁለቱ ኮኔክት ሆነዋል ኦልሬዲ ማለት ነው። ስለዚህ አንዱን ከስልኩ ጋር መገናኘት የሚቆጠርብን እንግዲህ እንዳያችሁት ሶስቱ አሉ። በደንብ እንዲታያችሁ እዚህ ጋር ላድርገው እና በደንብ ይታያል፣ ከፍ ቢላል ማለት ነው። ኦኬ፣ እነዚህ ያሉ ሶስቱ ማሻላ። በመቀጠል ሌላ ደግሞ ምን አለው? እነዚህ ላስኪቶች አሉ። እነዚህን ደግሞ ከፍተን እናያለን ውስጥ ምን ይዘውልናል ማለት ነው። ሻው ማልማል ይባላል በጀርመኛ። እስኪ እናያለን ማለት ነው። ኦኬ፣ ከፍተዋለን። በጣም የተለያዩ ገመዶች አሉ። ይሄ እንዳልኳችሁ ላቤሌ ማይክ ነው። አይ እኔ እንደዚህ ያውና አንዳንድ ሰው አረ እንደዚህ ይደብራል፣ እንደዚህ ሰክቼማ አላወራም ይደብራል እየታየ ካለ ጣጣ የለውም፣ ወደ ውስጥ ማስገባት እንችላለን ማለት ነው። ኦኬ፣ እንፈታና ማይኩ ይሄ ነው። እዚች ጋር ማይኩን
ፑቲን ፑት አውት ሚል አለ። ይሄ የዘኛው ነው። ይሄ ነው እኛ የምንጠቀምበት። አንደኛው የምንጠቀምበት ላይ የበርቷል። ስኪን ሞክሯልን ማለት ነው። ትንሽ ቆይተን ማይኩን እንሰካለን ማለት ነው። ከዛ በኋላ ማይኩ ደግሞ እንደዚህ አይደለም ይኖራል። ያው መገጣጣሚ ማቆም ይኖራል ቢ ተስፋ አረጋለሁ እና ያለ ለማንኛውም ኦኬ። ሌላ ምን አለው? አያችሁ ይሄ ምርጥ ነው። ይሄ ደግሞ ምን እንደሆነ እስኪ አብረን እናያለን ማለት ነው። ኦኬ ያ አያችሁ አሁን ሌላ ቬሊዮ ከላይ የሚለበስ እንደዚህ ሚገባ የራሱ አለው ማለት ነው። እናስገባለታለን ማለት ነው። እንደዚህ በተለይ ድምጽ እንዳይመጣ ከውጭ ምናምን እንዳይ ወጭ ላይ ከሆነ ንፋስ ከሆነ ምናምን ከሆነ የግዴታ ማድረግ አለብን። እናስገባለታለን። በመቀጠል ዋው ያለ ይሄ እኛ በጀርመንኛ ቪንድ ሹትስ እንለዋለን። ቪንድ ሹትስ ማለት ንፋስ ውጭ ስንሆን ንፋስ ኃይለኛ ምናምን ነገር ካለ ለዛ የሚጠቅም ነው። ይሄ እንደምታዩት ያው እኔ መጀመሪያ ቪዲዮ ከእናንተ ሳልቀርጽ ዩቱብ ላይ የተለያየ ዩቱበሮች እንዴት እንደሚያስረዱ አይቼ ለእናንተም ቀለል እንዲል ያን ተዘጋጅበት ነው ማለት ነው። ስለዚህ ይሄንም እንዳለ ስለማቅ ይሄኛው ያው ከላይ ማይኩ እዚች ጋር ስላለ ከላይ እዚህ ጋር ነው እንደዚህ የምናስገባት። እዚህ ጋር ጠቅ እናደርጋታለን። እንደምታዩት እዚህ ጋር አርግተን ውጭ ከሆንን ንፋስ ምናምን ካለ በጣም ኃይለኛ ንፋስ ካለ ውጭ ከሆነ ጫጫታ ካለ ምናምን የእኛ ብቻ ድምፅ እንዲሰማ ያደርገናል። ይህም በጣም ወሳኝ አስፈላጊ ነገር ነው፣ በተለይ ውጭ ሁነን ስንቀርጽ ማለት ነው። በመቀጠል ሁለት ላቤል ስላለው ይሄ አንዱ ነው። እኛ አሁን ለጊዜው አንዱ ስለሚያስፈልገን አንዱን ብቻ እናስገባና ሁለተኛውን በኋላ እናደርገዋለን ማለት ነው። በመቀጠል ይኸው እዚች ጋር እንደምታዩት የዚኛው ማይክል እዚህ ልብስ ላይ የሚያዝበት እቺ አለች። እቺ ብረቷ ያው ማይኳን ልብሳችን ላይ ምናስይዝበት ማለት ነው። እንደ መርፌ ቁልፍ አይነት ነገር ነው። ኦኬ ስለዚህ ማይኳን እናስገባታለን ከልብሳችን ጋር እንዲይዝልን እንደዚህ እዚህ ጋር እርግተን ያው እዚህ ጋር ቦታ አለው የራሱ ቦታ ላይ ደን ጠቅ አርግተን ቁጭ ማድረግ ነው። ገባች። እዚህ ማይኳን ጣጣ የለውም። እዚህ ልብሳችን ላይ እናስገባታለን። አያችሁ አለው ማለት ነው። ከፈለግን እንደዚሁ እንችላለን። ያለ ላቬሌ ማይክ መጠቀም እንችላለን። ብቻው እንደዚህ አርግተን ከፈለግን ደግሞ ይሄ በደንብ ይህ ብናደርግ ይመረጣል ብዬ አስባለሁ። በመቀጠል እንግዲህ ይሄም ሁለተኛው ይሄ ለአንደኛው እንትን ነው የሁለቱ ነው እዚህ ውስጥ ያለው ነገር። እስኪ ሌላ ደግሞ ምን አለ የሚለው እናያለን። እንቀጥላለን ማለት ነው። ኦኬ ሌላ ምን አለ? ይሄም ለአንደኛው ሁለት ማይክ ስላለን ለሁለት ሰው ለአንደኛው የምንጠቀምበት ላቬሌ ማይክ ነው። ኦኬ ይሄን አይተነዋል። በመቀጠል ሌላ ምን አለ? ይሄ ማገናኛ ነው። ይሄ የምናገናኝበት ነው። ፑት አውት ፑት ኢን የሚለው ነው። ስለዚህ ምን እንደዚህ ለማገናኘት ምን ያስፈልገናል? አሁን ይሄን እዚህ እንትኑ ላይ ከሰካ ነው ይሄ። የሚቀጥለውን ደግሞ ሂደን ጀዋላችን ሞባይላችን ላይ እንሰካዋለን። በቃ ሞባይላችን ላይ ይንጠለጠላል ወይም ካሜራችን ላይ ይንጠለጠላል። በዚህ መጠቀም እንችላለን። ሌላ ምን አለን? አይዋ ሌላ ሁለት ቻርጀሮች አሉን። ለምን እንግዲህ እስከ 8 ሰዓት ድረስ መጠቀም እንችላለን ነው የሚለው መሰለኝ እኔ እንደተረዳሁት። 8 ሰዓት ሙሉ መጠቀም እንችላለን፣ ቻርጀር አያልቅብንም ማለት ነው። አንድ ቻርጀር ካረግ ነው ይሄ። ሁለት ቻርጀሮች ናቸው። ደስ የሚለው አንድ ቻርጀር ነው ሰክተ ነው፣ ግን ሶስት ነገር በአንድ ቻርጅ ማድረግ እንችላለን። ገባችሁ? በአንድ ሶኬት ቻርጀር ላይ ሰክተ ነው ሶስት ነው። ገባችሁ? ሶስቱንም በአንድ ቻርጅ ማድረግ እንችላለን። ስለዚህ ለሶስቱ የተለያየ ቦታ ሶኬት አያስፈልገንም ማለት ነው። ሶስቱን በአንዴ ቻርጅ ማድረግ እንችላለን። ምርጥ ነው፣ እንደውም ይሻላል። አንዱን ቻርጅ አድርግቼ አንዱን ገና እስከምል ጊዜ ስለሚፈጅብን ወይ ሶስት ሶኬት ያስፈልገኛል። ስለዚህ በአንድ ሶኬት ሶስቱንም በአንዴ ቻርጅ ማድረግ እንችላለን። ምኑን? ሁለቱ ማይኮቹን እና
ገባችሁ? እንትኑ ዋይፋይ የሚያገኘው ማለት ነው። እና በመቀጠል እንደምታዩት ይሄ ቻርጀር ነው። እስኪ ሌላ ተጨማሪ ምን አለው? አዎ ይሄም ያው እንግዲህ ይሄም ከካሜራው ጋር ትንሽ እንዴት ነው ካሜራው ረዘም ካለ ምናምን ይሄን እዚህ ላይ ሰክታችሁ ይሄም መገኛ የካሜራ እንትን ነው ሞባይላችሁ ላይ ተሰቀላችሁ። ግን አሁን እንደኔ አይነት ሞባይል እንደዛ አይነት አይደለም መሰኪያ ያለው መሰኪያው ሌላ ነው። እንደዛ አይነት መሰኪያ አሁን አዳዲስ ሞባይሎች የወጡ 2021 ላይ መሰኪያው ቀርቶ እንደዛ አይነት መሰኪያ አይደለም የቦክስ የድምጽ መሰኪያው ሌላ ሆኖ እኔ ግን አዳፕተር አለኝ። ያን አዳፕተር ሰካውና አዳፕተሩ ላይ ይሄን ሰክቼ ከሞባይል ጋር ማገናኘት ይችላል። ስለዚህ የሌላችሁ ሰዎች ያን ነገር ተጨማሪ መዘት አለባችሁ። አዳዲስ ሞባይል ለምትጠቀሙ ለምን አዲስ ሞባይል ላይ እንደዚህ ቻይና ሶኬት እንደምታዩት ቺ አይነት ሶኬት ቀርታለችና አሁን አዲስ የመጣው ሶኬት ይሄ ነው አዲስ የመጣው ሶኬት። ስለዚህ ነው ሞባይል ላይ ያለው ይሄ ስለሆነ ችግር የለውም። አዳፕተር ከዚህ አማዞን ላይ ርካሽ ነው 6 ብር 7 ምን ምሽጣው አዝጀው አለኝና ሞባይል የሰክቸው የአዳፕተሩ ላይ እንደዚህ መሰኪያ ያለው እንደዛ አርግቼ ነው መጣቀማው አሁንም ያለውት ማለት ነው። ስለዚህ ይሄ ማይክ አለ እነዚህ ነገሮች ሁሉ እዚህ ማይክ ላይ ይገኛሉ። ከሁሉም ነገር ደስ ያለኝ ቦርሳው ነው። ቦርሳው ምርጥ ነው። ለምን በቃ የትም ስንሄድ ጣጣ የለውም። ቦርሳችን ውስጥ እዚህ ውስጥ ቦታ ማስቀመጫ የራሱ ማስቀመጫ አለው። ቦታው እናስቀምጠዋለን። ገባችሁ? ይሄን የራሱ ቦታ እናስቀምጣለን። እንግዲህ ዘግተን ገመዱ ምናምን ደግሞ ከላይ እዚህ ጋር ማስቀመጫ አለው። ገመዶቹን እዚህ ጋር ያው እንደተለመደው እነዚህ ላቬል ምናምን የሚሉትን ገመዱን እዚህ እናስቀምጣለን። በጣም ምርጥ ነገር ነው። ግን ድምፁ እንዴት ነው የሚለውን ተመልሼ እመጣለሁ። ይሄኛው ማይክ ነቅዬ በዚህ በአዲስ ማይክ እንሞክራለን ማለት ነው። ከኛ ጋር ሆኑ፣ የትም አትሄዱ። እንግዲህ አሁን ያው ማይኩ ሩቅ ነው ያለው፣ ድምፁ ይሰማል። ይኸውና እንግዲህ ድምፄ ያው ከፈለኩም እንደዚህ ቁጭ ብዬ ማውራት እችላለሁ፣ ከፈለኩም እዚህ ጋር ልብሴ ጋር ማድረግ እችላለሁ። አይ ካልኩ ደግሞ እዚች ጋር ልብሴ ጋር አድርግቼ ወይም እዚህ ጋር እንደዚህ ልብሴ ጋር አድርግቼ እንደዚህ አስገብቼ እንደዚህ ማውራት እችላለሁ። አይ ሆፕ ድምፄ በደንብ ይሰማል። እኔ ራሱ አልሰማሁትም፣ ገና እሰማዋለሁ ከእናንተ እኩል፣ ግን ይሰማል ብዬ እርግጠኛ ነኝ። ደግሞ ራሴ እርግጠኛ ልሆን ከፈለኩኝ ደስ የሚለው ነገር ምን እንደሆነ ታውቃላችሁ? ይሄ በቃ ይሄ ድሮ ማይክ ነው፣ አሁን አያስፈልገንም። ይሄ ለምን በተለይ እንደዚህ ሰው ጋር ኢንተርቪው ስታደርግ ገመዱ ምናምን ከሞባይሉ ጋር ከዚህ በፊት ምን እንደዚህ ሳላቅ ሞባይል ስልክ ቆትቼው ወድቆ ተሰብሮብኛል ማለት ነው። ግን ለጥሩነቱ ሞባይሉ ኢንሹራንስ ስላለው ሌላ ሞባይል ይሰጠኛል። እና እንዳልኳችሁ ከፈለግን ደግሞ እንደዚህ ማውራት እንችላለን፣ ከፈለግን ደግሞ ልብሳችን ላይ እዚህ ጋር መሰካት እና ማውራት እንችላለን። ድምፄ አይ ሆፕ በደንብ ይሰማል ብዬ ተስፋ አደርጋለሁ። በመቀጠል ደግሞ ሌላ አማራጭ ምናለን? አይ እኔ እንደዚህ ጋር እዚህ ጋር ሲታይ አልፈልግም የምትሉ ሰዎች እዚህ ጋር ማይክ መሰኪያ ያለው የማይክ መሰኪያ ያለው እዚህ ጋር ማይካችሁን እዚህ ጋር ሰክታችሁ እዚህ የሱሪያችሁ ጋር ላይ ታስቀምጡትና ማይኩን እዚህ ጋር እናስገባዋለን። እንደዚህ ማውራት እንችላለን ማለት ነው፣ ያለ ገመድ ያለ ምናምን። ሌላ ደግሞ ከእናንተ ጋር የምትወያዩት ወይ እንግዳ ካላችሁ ወይ ኢንተርቪው የምታደርጉ ሰው ካለ ለሱ እችን ትስጡታላችሁ፣ ልብሱ ላይ ታስቀምጡለታላችሁ። አሁን ለጊዜው ያላወራሁትም አያስፈልገኝም፣ ያስፈልገኝ አንዱ እሱ ሆነ። እንዳልኳችሁ ድምፃችሁ ደግሞ በደንብ ይሰማል አይሰማም የሚለውን ነገር ሳትከርሱ በፊት ራሳችሁ ኮንትሮል ማድረግ ትችላላችሁ። እሱም የድምፅ የጆሮ ማስገቢያ አለው፣ እዛኛው ላይ የጆሮ አስገብተን ድምፃችን ምን ያህል ጥራት አለው ይሰማል አይሰማም የሚለውን እሱን ራሱ ኮንትሮል ማድረግ እንችላለን። በደንብ ካልተሰማ ድምፃችን እዚህ ጋር ማይነስ እና ፕላስ አለ፣ ድምፅ መጨመር መቀነስ እንችላለን። በጣም ከጮኸ እንቀንሰዋለን። ማጥሩ ከሆነ ባለበት ሁኔታ እናንተ እንደተመቻችሁ እንደዛ ራሳችሁ ድምፃችሁን ሰምታችሁ ድምፃችሁን ኮንትሮል ማድረግ ትችላላችሁ። ግን ሀቅ ለመናገር እዚህ ጋር ማይክ ላይ እኔ አንድ ነገር የደበረኝ ቻርጀሩ ቢበላሽ መቀየር አይቻል። አሁን በቃ እንደ ስልክ ነው። አዳዲስ ስልኮች እንዴት ነው ቻርጀሩ ውስጥ ነው ያለው። ድሮ ቻርጀሩ ይከፈትና ቻርጀር ከተበላሽ ትቀየራለህ። ያሁን አዳዲሶች ዘመናዊ ቻርጀሩ አይቀየርም። እንግዲህ ድንጋዩ ውስጥ ነው ያለው
እንግዲህ ድንጋዩ ውስጥ ስላለ ያው አላህ አለም አይ ሆፕ ለጅም ጊዜ ያገለግለን እዚህ ጋር ብቻ ስንት ጊዜ እንደሚያገለግል አላቅም ግን ያው እኔ ስለምጠቀምበት እነግራቸዋለሁ ስንት ጊዜ እንዳገለግለኝ በአላህ ፈቃድ ማለት ነው እና በጣም ወድጄዋለሁ በተለይ ከልጆች ጋር ሰውን ብዙ ጊዜ ገመድ እንደዚህ ፈራለሁ እንዳይወድቁ ስናገር ቀስበሉ ምናምን እላለሁ ይሄ መጫነቅ ተገላግያለሁ ማለት ነው ልጆቹ ከኔ ጋር ከሆኑ ለእነሱ አንዱን ሰጣቸዋለሁ እነሱ የራሳቸው ማይክ አላቸው ሲጫወቱ ቤት ውስጥ ምናምን ቪዲዮ ስንቀርጽ አንዳንድ ነገሮች ውጭ ስንቀርጽ የራሳቸው ማይክ አለ እና ድምፃቸው እስከ 50 ሜትር ርቀት ድረስ እዚህ ጋር 50 ሜትር ርቀት ይላል ባለ ሁለቱ ላይ ባለ አንዱ ላይ ግን እስከ 70 ሜትር ነው አንድ ሰው 70 ሜትር ርቆ ቢሄድ ከካሜራው ከተቀመጠበት ምንም ችግር የለውም ድምፁ በደንብ ይሰማል ክሪን ነው ማለት ነው ይሄ ደግሞ እስከ ባለ ሁለት ማይክ ያለው እስከ 50 ሜትር ነው በጣም ምርጥ ቃ ነው ለእናንተም እንድትገዙት እመክራችኋለሁ በተለይ ዩቱበሮች አንዳንድ ዩቱበሮች አላችሁ ማይክ የላችሁ እና ማይክ ካሜራችሁ እዛ ተቀምጦ ድምጻችሁ አይሰማም ድምጻችሁ ክሊር አይደለም ድምጽ በጣም ወሳኝ የሆነ ነገር ስለሆነ እንደዚህ አይነት ማይክ እንድትገዙ እመክራችኋለሁ እኔ ዩቱብ ላይ ገብቼ የተለያዩ ቻናሎች የተለያዩ ዩቱበሮች አይቼ በጣም ከሚመረጠው ለ2021 ይሄ ማይክ ነውና ለእናንተም እንድትገዙ ትመርጥላችኋለሁ እስካሁን ድረስ ከኛ ጋር ስለቆያችሁ የሙቤ ሚዲያ ቤተሰቦች ከልብ ነው አመሰግናችሁ ለቤተሰባችን ለዚህ ቤተሰብ አዲስ የሆናችሁ ወንድም እህቶች ካላችሁ ከታች ያለው እንደሆን በመጫን ቤተሰብ ሁኑ እላለሁ በተረፈ እንግዲህ ላይክ ማረጋግጥሱ ላይክ አያስከፍልም አያስከፍልም ያ ጀማ ላይክ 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 አርጉ ላይክ አርጉ ላይክ አርጉ ሼር አርጉ አሳባችሁን አስተያየታችሁን በኮሜንት አስቀምጡልን እንቀበላለን ላላቢ ወዳችኋለሁ በሚቀጥለው እስከምንገናኝ ፒስ